በኦሮሚያ ክልል የአፈር ማዳበሪያ ስርጭትና አቅርቦት ምን ይመስላል? ምን ችግሮች አሉ? ለሚነሱ ችግሮችስ ምላሻቸው ምንድነው? ለሚለው ልንጠይቅ የኦሮሚያ ክልል ህብረ ስራ ማህበራት ኤጀንሲ ምክትል ኃላፊ አቶ መስፍን ረጋሳ ጠገቤ ነው የሚገኙት። አቶ መስፍን ስለሰጡኝ ጊዜ ከልብ አመሰግናለሁ። እሺ እኔም አመሰግናለሁ። በኦሮሚያ ክልል አርሶ አደሮች እንግዲህ ቀደም ብለው የተለያዩ ቅሬታዎችን ሲያቀርቡ ነበር። የማዳበሪያ አቅርቦት ችግርም እንዳለ ሲገልጹ ነበር። አሁን ላይ የማዳበሪያ አቅርቦቱ ምን ላይ ደረሰ? አንድ ላይ ወደ 5.7 ሚሊዮን ኩንታል በእጃችን አለ። ከዚህ ውስጥም ኦልሞስት ወደ 4.9 ሚሊዮን ኩንታል ወደ 5 የምጠጋ ተስራጭቷል ማለት ነው። እንግዲህ ዘንድሮ ልዩ የሚያደርገው ከዚህም በፊት ከጅቡቲ ተጭኖ ሲመጣ በዩኒኖች መጋዘን ይራገፍና ከዛ ደግሞ ወደ ህብረት ስራ ማህበራት ይጫን ነበር። ዘንድሮ ግን ዘግቶም ስለመጣ በባቡር የመጣውን ይሁን በመኪና የመጣውን ቀጥታ ከባቡር ወደ መኪና፣ ከመኪና ወደ መኪና እያዘዋወርን ቶሎ አርሶ አደሩ መድረስ ስላለበት በፍጥነት ወደታች እያወረን እንገኛለን። አሁንም የሚነሱ የተለያዩ ጥያቄዎች አሉ። በተለይም ማዳበሪያ በትክክልና ተገቢው ሁኔታ አልደረሰንም የሚሉ ድምጾች ይሰማሉ። እርሶ የሚሉት ከሆነ ለምን የህገ ወጥ እንቅስቃሴዎች ኖሩ? በቀናው እቅድ ስላልተገዛ ሙሉ በሙሉ ላይደርስ ይችላል። ያልደረሰበት ዞንና ወረዳ የለም እንደ ኦሮሚያ ክልል። የደረሰው ግን በአግባቡ እየተሰራጨ ነው ብላችሁ ታምናላችሁ? መዋቅራችን አሉ፣ ዞን አለ፣ ወረዳ አለ፣ እንዲሁም በቀበሌ ደረጃም ያሉ ስላሉ የደረሰውን እንግዲህ ሙሉ በሙሉ ምንም ያለ አንድ እንከን ተሰራጭቷል የሚል የለንም። ሌላ በተቻለ መጠን ግን ቁጥጥርና ድጋፍ እያደረግን ስለሆነ ቶሎ እንዲደርስ በትኩረት እንሰራለን የሚል እምነት አለን። የክትትልና ቁጥጥር ስራችሁ ግን በቂ ነው ብላችሁ ታስባላችሁ? በተለይም ለሚታለምለት አላማ ማዳበሪያው እየዋለ ነው ብላችሁ ታስባላችሁ? ማንም ይሁን ምን ህገወጥ ስራ ላይ መሰማራት የለበትም። ለአርሶ አደሩ የመጣው አርሶ አደሩ መድረስ ስላለበት እኛም ቁጥጥር እያደረግን ነው። ህገወጥ እንዳለ እናውቃለን፣ ሰምተናል። የደረስንባቸው ቦታዎችም አሉ። ለምሳሌ በቁጥጥር ስር የዋሉ የአፈር ማዳበሪያዎች የተለያየ የአፈር ማዳበሪያ ወደ 2332 ኩንታል በቁጥጥር ስር ውሏል። በግለሰብ ደረጃም ደግሞ ወደ 30 ሰዎች የሚሆኑ ቁጥጥር ስር ውሏል። ይሄም በተለያዩ ወረዳዎች ላይ ነው። የተለያዩ የባለድርሻ አካላት ጋር ቁጥጥር ማድረግ ነው። ችግሩም ደግሞ ይሰፋል የሚባልበት ዞኖችና ወረዳዎች ላይ ባለሙያዎቻችን ልከን ቁጥጥርና ድጋፍ ለማድረግ ሞክረናል። 30 ያህል ግለሰቦችን በቁጥጥር ስር እንደዋሉ ነግረውኛል። ከነዚህ ከ30ዎቹ መካከል ግን የመንግስት የስራ ኃላፊዎች አሉበት? ይህንን ጥያቄ ማነሳው እኛ በደረስንበት የምዕራብ ሸዋ አካባቢ በተለይም በሁለት ወረዳዎች የመንግስት የስራ ኃላፊዎች ጭምር እንዳሉበት ሰምተናል እና ይህንን መረጃ ታውቁታላችሁ? ከመንግስት አካላት አንድ ዞን ላይ የእኛ ባለሙያዎች አሉበት። ሌሎች የመንግስት አካላት የሉም አንልም። እየተጣራ እነዚህ ጥቆማዎች እየመጡ ናቸው። እናንተው መዋቅር ያለበት ነው የተሳተፉበት ነው የሚል እኛም እየሰማን ነው። መስማት ብቻም ሳይሆን ለመድረስም ቁጥጥር እያደረግ ነው። ማንም ይሁን ማን ማዳበሪያው ከየትም ይምጣ ከየት፣ ከሌላ ክልልም ይምጣ የእኛ ክልልም ይሁን ለአርሶ አደሩ የመጣው የእኛ መዋቅር የሚሆን ቁጥጥራችን ህገወጥ ላይ አንዳንድ እንደዚህ የሚገቡ ቦታዎች ካልሆነ በስተቀር የተዘረጋው የስራ አሰራሩ ጠንካራ ነው የሚል ግምት አለን። ጠንካራ ከሆነ ለምን ማስቆም አልቻለም? ለምን ተከታትሎ ችግሩ ያለበትን ማወቅ አልቻለም? ለምን በችግሩ ስፋት ልክ ችግሩን ማወቅ መፍትሄ መስጠት አልቻለም? ቁጥጥር ስርዓታችሁ የቁጥጥር ስርዓታችን ሙሉ በሙሉ አይደለም። ይሄ አሁን ኦሮሚያ ውስጥ ያለው ወረዳ ብዛቱ ታውቃላችሁ፣ ሰፊ ዞን ነው። ሁሉም ዞን ላይ አይደለም ይሄ ህገወጥ ስራ ያለው ማለት ነው። እኛም የእኛ መዋቅር ይሁን የእኛ ህብረት ስራ ማህበራት ጠንካራ የሆነ የስራ አሰራር ዘርግተናል ካልንም ዜሮ ነው ማለት ደግሞ አይቻልም። የሚያስተላልፉት መልእክት ካለ ድሉን ልስጦት። ዳበራ ዘንድሮ እጥረት አለ ብሎ ይህን ቀዳዳ በመጠቀም ለራሳቸው ጥቅም ለማዋል የተሳተፉ የእኛ መዋቅር ካሉ ከዚህም በፊትም እርምጃ ወስደንበታል፣ ጨክነን ማለት ነው። ዩኒየን መናጀሮች እስር ቤት ያሉ አሉ፣ ለምሳሌ ማለት ነው። ሌሎች
እንደዚሁ የወረዳ ሰራተኞችም የኛ አካል የመዋቅራችን አካል ሆኖ የዚች ያጭር ጊዜ አይደለም ባለፈ እርምጃው ሰንባቸው ሰዎች አሉ። እነዚህን ስርዓት የተዘረጋውን የሥራ አሰራር ጥሶ ወይም ደግሞ በሌላ በኩል ለሚሳተፉ ለመዳበራ መሆንም ሌላ ስራዎችን አሰራሮችን ብልሹ አሰራር ውስጥ የገቡትን ደግሞ ጨክነን እርምጃ እንወስድበታለን። የኦሮሚያ ክልል ህብረት ስራ ማህበራት ኤጀንሲ ምክትል ኃላፊ አቶ መስፍን ረጋሳ ስለሰጡኝ መረጃ ከልብ አመሰግናለሁ።